ዜማ ለአዲስ አበባ አስቦ ነው ታዞ ለምን ዛሬ ተቃዋሚ የሚለው ኢዜማ ቀርቶ ገዢው ፓርቲም አዲስ አበባ ላይ መሰል ዘረፋ እንደሚፈጽም ቢገልጽ መረጃው ለትግሉ ይጠቅማል ብልጥነትም ነው ኢዜማ ከገዢዎቹ ጎን የነበረ ቢሆንም ባልደራስ ዋዜማ አብን አስራት ሪፖርተር እንዲሁም ኢትዮ 3 ሲያጋልጡት የነበረውን ጨማምሮ ማውጣቱ መልካም ነው ቢያንስ አዲስ አጀንዳ እንድናደርገው አስችሏል በነገራችን ላይ በተለይ ዋዜማ በተደጋጋሚ አንድ ወይንም ሁለት ጊዜ ደግሞ ሪፖርተር በቁጥር አስደግፈው እነታከለ የሰጡትን ቤቶች አጋልጠዋል ፍትህና ዋዜማ ቅርምቱን አጋልጠዋል ኢዜማ እነዚህን ጨማምሮ ማውጣቱ ጥሩ ነው መታገያም ነው እውን ግን ኢዜማ ለአዲስ አበባ አስቦ ነው ወይ የሚል ጥያቄ መነሳት አለበት ለአዲስ አበባ አስቦ ቢሆን አሁን ያወጣቸው መረጃዎች ህብረተሰቡን አንስቶ ሲያወያይ ከገዢዎች ጋር ነበር እስክንድር ሲታገሉ ሚዲያዎች ሲያጋልጡ ገዢዎች ጋር አብሮ ነበር ይህን መረጃ ያወጣበት ጊዜ ከነ ብዙ ጥርጣሬዎችን ያጭራል ለምን ዛሬ አንደኛ እነ እነስክንድር ነጋ በታሰሩበት ወቅት ነው አዲስ አበባን ኢዜማ ክዷታል ይህን ደግሞ አባላቱና አመራሮቹ በይፋ ተናግረውት ባልደራስን ተቀላቅለዋል በመሆኑም ኢዜማ ለአዲስ አበባ የቆመ ፓርቲ አመራሮች የታሰሩበትን ወቅት ጠብቆ ነው ያወጣው ይህን መረጃ ሲያወጡ እነስክንድር ያደረጉትን አስተዋጽኦ አልጠቀሱም የተፈለገው እስካሁን ሲወጣ የነበረው መረጃ በአዲስ መልክ አውጥቶ አዲስ አበባ ላይ ተቀባይነት ለማግኘት ነው በነገራችን ላይ በመንግስትም ለገዢዎች በሚያግዙትም ጽንፈኛ ተብለው ከተዘመተባቸው እነስክንድር ከሚያጋልጡት ይልቅ ጉዳዩ ሲፈጸም ሲያስተባብሉና የሚያጋልጡት ላይ ሲዘምቱ የነበሩት ከገዢዎች ጎን የነበሩት ኢዜማዎች ሲያጋልጡ ሰው ያምናል ከነሱም በላይ ደግሞ ወንጀሉን የፈጸሙት የታከለ ጓደኞች ይህንን መረጃ ቢያወጡትም ይታመናሉ። ከዛም አልፎ ታከለ ይህንን አድርግ ያለው ብሎ ቢናገር ይበልጥ ይታመናል። ስለሆነም ኢዜማ የሌሎች መረጃ ላይ ጨማምሮ አዲስ አበባ ላይ ታማኝነት ለማድረግ ያደረገው ነው። የሲሆን ግን ብልጽግናስ ይህንን እንዴት ፈቀደለት የሚለው ነው። አዎ ግን ለአዲስ አበባ ይጠቅማል ብሎ ሳይሆን የስልጣን ሹክቻውን ማብረጃ ነው። ሁለተኛ የመረጃ ይወጣል የተባለው ታከለ ኡማ ሊነሳ ሶስት ቀን ሲቀረው ነው ታከለ ኡማ ከሰዓት ሊነሳ አምስት ሰዓት አካባቢ ሊነሳ መሆኑን የነገሩን የኢዜማ ፌስቡኮች ናቸው የታከለ ኡማ መነሳት ለኢዜማ መሪዎች ተነግሯቸዋል የኢዜማ አክቲቪስቶች ደግሞ ከመሪዎቻቸው ሰምተው ግምት አስመስለው አቅርበውታል። ዋናው ነገር ኢዜማ ይሄን መረጃ ከሌሎቹ ሰባስቦም ቢሆን እንዲያወጣ የተፈቀደለት ለስልጣን ሹክቻው መሳሪያ ሆኖ እንጂ ለአዲስ አበባ አስቦ አይደለም በራሱ ፈቃድም አይደለም ኢዜማን ማን ፈቀደለት የሚለው ሌላ ዝርዝር ሆኖ ታከለ ኡማህ ቤተ መንግስ ካሉ ትልቅ ለለማ መገርሳና ለጁዋር መሐመድ ይቀርባል ታከለ ከወራት በፊት ሊነሳ የነበረ ቢሆንም በጽንፈኞቹ ጫጫታ ፈጥሮ ቆይቷል ታከለ የተነሳው እነ ሲታሰሩ ቲም ለማገሸሽ ሲደረግ ነው በነገራችን ላይ ከወራት በፊት ከጥቅለ ሀቃቢ ግነት የተነሳው ብርሃኑ ጸጋይ አውስትራሊያ አምባሳደርነት ተሹሞ የነበረ ቢሆንም እነለማ እስኪሸነፉ ድረስ አዲስ አበባ ቆይቷል እነለማ ሲሸነፉ ግን ግዴታውን ወደ ጅቡቲ ሄዷል ቅጣት ይመስላል ብርሃኑ አልሄድም ብሎ የቆየው የእነለማ ቡድን አባል ስለነበረና እና አብይ ቢሸነፉ ሊመለስ ስለነበረ ነው እነለማ ሲሸነፉ ብርሃኑ ብቻ ሳይሆን ታከለም የማዕደን ኢነርጂ እንደ ቅጣት ተሰጠው በታከለ ቦታ ደግሞ መጀመሪያም ብርሃኑ ተነስቶ የተቀመጠችው አዳነች በቦታው ተተካች አዳነች ብርሃኑም ሲቀጣ ታከለም ሲቀጣ ተተኪናት አሁን ሀገር ውስጥ ካሉት የነ ለማና ክንፍ አባል የሆኑ ጥቂት ግለሰቦች አንዱ ታከለ ኦማ ነው የውስጡን በውስጡ ይዞ በጉርሻ እየሳቀም እያሳሳቀም አላማውን የሚያስፈጽም ሰው ነው የለማ ቡድንም ሆነ አሁን ከለማ ባሻገር ያለው የኦሮሞ ኃይል ታከለ አዲስ አበባ ላይ ይህንን ያህል ወንጀል ሲፈጽም ደስተኛ ነበር አዲስ አበባ ላይ ያቀዱትን የታከለን ያህል የሰራላቸው አልነበረም አሁን ከታከለ ኡማ ጋር የተጣሉት የድሮ ጓደኞቹ የሴራ ብቃቱን ያውቃሉ። አዲስ አበባ ላይ ሰራለን የሚሉትን ያህል በስልጣናቸው ሊሰራባቸው እንደሚችልም ይጠረጥሩታል። በመሆኑም ታከልን ማሳጣት ፈልገዋል። ከዚህ ላይ አንድ ጥያቄ ሊነሳ ይችላል። ኢዜማ በአዲስ አበባ ጉዳይ በማጋለጡ ከታከለ ጋር የተጣሉ የኦሮሞ ፖለቲከኞች እንዴት ደስተኛ ይሆናሉ? ምንም ቢጣሉ የጋራ ጉዳታቸው አይደለም ወይ? የሚልም ይኖራል። መልሱ ሁለት ነው። አንደኛው ኢዜማስ እስካሁን ከነበረው የተለየ መረጃ አላወጣም ሁለተኛ አዲስ አበባ ላይ የሰሩት ወንጀል የጋራ ቢሆንም ምንም ቢጣሉ በአዲስ አበባ ጉዳይ ልዩነት ባይኖራቸውም በአሁኑ ወቅት ጫፍ ላይ ከቆሙበት ስልጣናቸው አይበልጥባቸውም። ሶስተኛ መረጃው ሲወጣ በተወሰኑ ሚዲያዎችና ማህበራዊ ሚዲያ ላይ እንዲሰማን የተደረገው ይህ ደግሞ ከአሁን ቀደምም የተለመደ ነው ከዚህ ባሻገር የኦሮሞ ፖለቲከኞች በሌላ ኃይል የሚነገረው ቅርቶ በኦሮሚያ ክልል ፕሬዝዳንት አንደበት የተነገረው ብዙ አልጨነቀውም። ከሽመልስ ባሻገር ለማመገርሳ አዲስ እና ሌሎችም ታከለ አሁን የሰራውን በድብቅ ተናገርም ብለው አደባባይ ላይ ወጥቶባቸው ስራቸው አላቆሙ ማን አለብኝነት ተጠናውቶታል ይህ በመሆኑ ታከለ ኡማ በምን ይጎዳል የሚል ይኖራል? በዋነኝነት አዲስ አበባ ላይ የሽሙትና ያሽሙት አዲስ አበባ ላይ ይህንን ሁሉ ወንጀል ሲሰራ አይዞ በርታ ያሉት ጓደኞቹ በዚህ መጠን እንዲጋለጥ ከፈለጉ ለሌላ እርምጃ እንደማይመለሱለት ይገባዋል ህዝቡ ብቻ ሳይሆን የብልጽግና አባላትና አመራሮችም እንዲያጎመጉሙበት ያደርጋሉ በቀጣይነት ማዕድንና ኢነርጂ ላይ ይቆያል ተብሎም አይጠበቅም ሌላ ስልጣን ላይ ሲታጭ ወይም ከነ ለማ ቡድን ካልወጣ አልተወደድክም ሊባል ይችላል ታከለ ቤተ መንግስት ካሉት እነ በልጠውበት ግትርነቱን የሚቀጥል ከሆነ የሚጠብቀውን እንዲያውቀው ነው ከተመለሰ ደግሞ አብሮ ለመስራት ችግር የለባቸውም ሶስተኛ ኢዜማ ይህንን የቀደሙ መረጃዎችን በደንብ አጠናክሮ በማቅረቡ ሶስት የተለያዩ ጠቀሜታዎች አሉት አንደኛውን ደግሞ አስታውሰናል በተለይ ከተቃዋሚ ይልቅ የገዢ ደጋፊ በሆነ ፓርቲ መሆኑ ታማኒነቱ ከቀደሙት የበለጠ ብዙ ጫጫ ፈጥሯል እስካሁን ራሱ ኢዜማም አትስሙ የሚላቸው እንዲያምኑ ሆኗል ሁለተኛው ለገዢዎች የስልጣን ሹኩቻ መጫወቻ ካርዶኖ ተቀናቃኛቸውን አጋልጦላቸዋል በሶስተኛ ደረጃ ኢዜማ አዲስ አበባ ላይ እርሾ እንዲኖረው ለማድረግ ነው ሶስተኛው ለኢዜማና ብልጽግና ጠቃሚ ነው ኢዜማ አዲስ አበባ ላይ ተቀባይነት አገኘ ማለት አሸነፈ ማለት አይደለም ተቀባይነት አገኘ ከተባለ ከሌሎች ተቃዋሚዎች ጋር መወዳደር ብቻ ነው የሚችለው ድምጽ መከፋፈል ብቻ ነው የሚችለው ከዚህ አለፍ ቢል እንኳን ለብልጽግና አይጎዳም። አምስት የኢዜማ አባሎች ፓርላማ ቢገቡ አንድ አብን ወይንም የባልደራስ አባል ፓርላማ ውስጥ የሚያስጨንቃቸውን ያህል አያስጨንቃቸውም ቢያንስ አዲስ አበባ የኦሮሚያ አይደለችም ብሎ ጠንካራ ተቋሙም አያነሳባቸውም ይህን ስንረዳ ኢዜማ ለምን ታከለ ኡማ እንደሚነሳ ሲሰማ አጋልጣለሁ እንዳለ ሳይሆን እውነተኛ ተቋሚ እንዲመስልና በጉጉት እንዲጠበቅ መግለጫ እንዳልሰጥ ተከለከልኩ እንዳለ ይገባናል ከዚህ ባሻገር የመንግስት ሚዲያዎች ጉዳዩን እንዳይዘግቡ ተደርጓል ይህ ከብዙ አቅጣጫ ነው የመጀመሪያው ነገር መንግስትም ያመነበት እንዳይመስል ነው ሁለተኛው የተዘመተባቸው መንግስት እንደዘመተባቸው እንዳያውቁ ነው በጥቅሉ ግን ብዙ ጊዜ የገዢዎች መሳሪያ የሆነው ኢዜማ በዛሬው መሳሪያነቱ ጠቅሞናል እስካሁን ሲያንቋሽሻቸው የነበሩት ይቅርታ ሳይጠይቅ የቆዩትን መረጃ አሳምሮ ያቀረበ ቢሆን እንደ አዲስ አጀንዳ በማድረጉ ሊበረታታ ይገባል ሌሎችን ለማጥቃትና የመንግስትን ገመና ለመሸፋፈን መሳሪያ ከሚሆን እንዲህ በማጋለጥ መሳሪያ ቢሆን ይጠቅማል ጥቅሙን የማይቀበል ካለም አይጎዳም ቢያንስ እንኳን ለዚህ መሳሪያ ሆንክ ክሊ ይገባዋል ነገ የሚያደርገው ባይታወቅም እንዲ እንዲ አይነቱ መሳሪያነቱ ለገዢዎች ብቻ ሳይሆንም ለህዝብ ይጠቅማል። ቢያንስ ቢያንስ ገዢዎች አዘዘውትም ቢሆን እግረ መንገዱን ለአዲስ አበባ የሚጠቅም ነገር መወርወሩ አይከፋም ምንጭ ህብር ራዲዮ የሞባይል ስልክ አገልግሎት ከሚያቀርቡላችሁ ድርጅቶች ገንዘብ በማስቆረጥ የሶደሬ አዳዲስ ፊልሞችን ተመልከቱ። በዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያ፣ ኩዌት፣ ኦማን፣ ኳታር፣ ደቡብ አፍሪካና በሌሎች ሀገር የምትኖሩ ወይም ክሬዲት ካርድ የማትጠቀሙ የስልክ አገልግሎት ከሚሰጧችሁ ድርጅቶች ገንዘብ በማስቆረጥ የሶደሬ አዳዲስ ፊልሞችን ማየት ትችላላችሁ። አንደኛ የሶደሬ ዩቲዩብ ቲቪ ቻናል በመሄድ ጆይን የሚለውን ተጫኑ። ሰብስክራይብ ሳይሆን ጆይን ሁለተኛ ክፍያ ሲጠይቋችሁ የሞባይል ስልክ ክፍያ አገልግሎት ምረጡ። ሶስተኛ የስልክ አገልግሎት ከሚሰጧችሁ ድርጅት አጭር የጽሑፍ መልእክት ይላካል አራተኛ በወር ውስጥ ከተወሰነ ገንዘብ በላይ ከስልኬ እንዳትወስድ ብላችሁ ቁጥር አስገቡ ሲሏችሁ በሀገራችሁ ገንዘብ ከ13 ዶላር ምንዛሬ አስገቡለት ለምሳሌ ዱባይ የምትኖሩ ከሆነ 13 ዶላር 47 ድርሃም አስገቡለት አምስተኛም ይህንን እንዳረጋገጣችሁ ሶደሬ ቲቪ ዩትዩብ ላይ ያሉትን ለከፋይ ደንበኛ ብቻ የተለቀቁ ፊልሞችን ይከፍታል ማሳሰቢያ የአገልግሎት የሚሰራው በዩቲዩብ አፕሊኬሽን ላይ ብቻ ነው